እሺ በተለያዩ ከዝበፊ ወይ ለሰዎች ምናን አወርታ ሊሆን ይችላል ለኔ ንገረኝ እስኪ ሎዛ ምን በቤት ውስጥ ብቻ ከኳስ ተጫዋች ወጣ እንግዲህ ኳስ ተጫዋች ምን ነው ተቃዋለ ግን በቤት ውስጥ ባላት በተዳር በመናም ሎዛ እንደም ሎይ ያልሁ ለውላ ሎይ በቤት ውስጥ ኖርማሊ እኔ ብዙ ነገር የተማርኩት ነገር አለ ካንቺ አንድ ትልቁ ነገር እንተምለው ለቤተሰብ ያለሽ ፍቅር ትልቁ ነገር ማለት ለቤተሰብ ማለት ለአንቺ ቤተሰብሽ ሳይሆን ለኔ ቤተሰብሽ ሳይሆን ለኔና ላንቺ ያለን ነገር ነው ማለት ነው እና ቤት ውስጥ በብዛት سنገናኝ ሶወጣም ጆይ መልካም ቀን ያው ጧት سنወጣ እንጸልያለን ማታም سنገባ እንጸልያለን ይሄን ነገር የተማርኩት ካንቺ ነው ያው ቤተሰቦቼም በማርም የበለጠ እነዚያ ነገሮች እንድማርበት ያረኩ ያወኩበት ባንቺ ነው ብዙዎች ነገሮች እኔ የከለሉኝ ነገሮች አንቺ ታይቶሽ የምትጠይቂኝ ነገሮች ወይ አንድ ደሞ አንድ አንድ አጋጣሚ ሆኖ እኔ ውስጥ ያስበይ ልጠይቅሽ የምስበውን ነገር ጆይ እንደዚህ ነገር ነበር አሰቆውና እንደዚህ ፈልገ ነበር ማለትስ ያ ነገሮች ማለት እኔ ብዙን ዲፕሊ አውቀሽኛል ብዬ ስለማስብ ብዙ ነገሮችን እንትነላለሁ ሌላው አንቺ በሰራ ጠንካራ እንደሆን ካንቺ ተማርኩት ማለት ነው ካንቺ ማለት አንቺ በምትሰራቸው ስራዎች ማለት ያንቺ ፕሮፌሽን ኳስ ጫዋች ነው የኔ ደግሞ የተለያየ የግል ስራ ነው በዛ እንትን ውስጥ ትርፋማ መሆንበት ነገር እንትሩን አታቂውም ስራውን አታቂውም ግን ትርፋማ ትሆናለ ብለሽ የምታስቢበት የምትነግሪኝ ነገሮች አንዳንዴ በሱ ሊድ ብዬ ስገባ ሰክሰስ ሆናለሁና ጥሩ ነገር ሳገኝበት ነው እሷ በደንብ ይታያታል ለካብይ ማሰበበትና ካንቺ ብዙ ሰዎች ተመረዋል ብዬ አስባለሁ ኖርማሊ ከኔና ካንቺ ብዙ ውጮተሽም የኖርሹ ያው በልጅነት ስለወጣሽ ብዙ ነገሩን አይተሻል ብዬ ስለማስባለሁ እኔም እንደዛው ነው የወጣው ከቤት ሰዎች ያው ወጥቻለሁ ሳይሆን ቤት የኖርኩኝ ግን ብዙ ስራ በልጅነቴ ነው ስራ የጀመርኩት እና እንደዛን ነገሮቹ ብዙዎቹን አፕዴት ያደረኩት ባንቺ ነው እና ቤት ውስጥ ያለው ነገር ደግሞ ይሄ የምትንከባከብኝ ነገር ያየሁት ባንቺ ነው ያው እናቴ ቀጥሮ ማለት ነው እናቴ ያው እስከዛሬ ድረስ ተንከባከባኝ እዚህ አድርሰኛለች ከዛ ደግሞ አስረከባ ላንቺ ያው ከእናቴ ያልተናነሰ ነገር የተንከባከብሽኝ ያለሽው አንቺ ነሽ ያው ስጋባ ተንከባከብሽ እራት ይሁን ቁርስም ስወጣ ጆይ ይደርሷል ብዙም ነገር እኔ ያም ምግብ ላይም ጥሩም ስላልሆንኩኝ አሰራር ላይ ብዙ ነገር አንቺ ነሽ ያው ብዙ ነገር የምትረጂም ብያስባሉ ያው እኔ ማለት ይሄንን አሁን ያነሳውል ብዙ ጊዜ አሁን ኳስ ተጫዋች የሆነን ሴት ልጆች ስራ ወይም ደግሞ ሙያ ማናቅ ነው የሚመስላችሁ እና በጣም ነው እናደደው በዚህ ማለት ለምሳሌ እንዴ ያወራ ምናምን ካለ እንደው እናንተ ግን ትሰራላችሁ የምታውስላላችሁ እንዴ ምናምን ታውቁት ነገር አለ ምን አይሉ እኔ አሁን በቤት አዱካም ነግራለች ምን ያለ በሰራ እንደማልታማ ምናምን እንጀራም ጋግሬም ይሁን እንጨትም ፈልጬ አንደኛ የክፍለ ሀገር ልጅ ነኝ እንዳደኩበት አካባቢ እንጨትም ፈልጬ እንጀራም ጋግሬ የወንድ ሴት የሚባል ስራ የለም እኛ አካባቢ እና በተለኛ ቤት ደግሞ አዱካ ሁሉንም ወንድሞቼንም እህቶቼንም ነው ስራ ያስለመደቻቸው እና በስራ አንታማም ይታወቃል ሰፈር ውስጥ ያዱካ ልጆች ታውለው እና ሳርቼ ሁሉንም ማብሰሉንም መጋገሩንም ኢቭን ቤት ውስጥ እኛ አሁን እንደ ቤት እህቶቼም ወንድሞቼም ምን እንችላቸው ዩኒክ የሆኑ ምን ሰራቸው ምግቦች አሉ ይታወቃሉና በዛ አድግ ያሉ በተመሳሳይ መልኩ የኔም ጓደኞች ኳስ ተጫዋች የሆኑ ልጆች ያቃሉ ስለማብሰል ስለመስራት አብዛኛው ልጅ ማለት እና እንዲስ እናወራና እናንተ እንዲስ በጣም ነው እናደደው ያው እና አይ ግን በፊት ግን አንቺ እንቁላል እናንተ ብቻ ነበር የምታበኝ ተዝካለሽ እና አትችልም እንደ ብዬ ምናምን እንትን ብዬሽ አቃለ ፈትሄሽ አቃለ ከዛ ግን ያው የተለያዩ ምግቦች አብሶ ቤት አብረን ስንኖር ብዙ ነገር ስሰሪ ያው እኔ አቀርባለሁ አንቺ ትሰሪያለሽ አይደል ነው አይ ደስ የሚለው ፓርት አሁን እኔ ካንተ እኔን ማገዙ ላይ በጣም ብዙ ነገር ነው የምታውቀው አንተም ለምሳሌ አሁን ስንሰራ ብቻዬን እንድሰራ አታረግም አብረን እንሰራለን እና በስላለን ባዝህም እሱን ግን እኔ አንቺ የምን ይመስለኝ ማለት ነው በፊት
አንቺ እንትን ይያለሽ ብቻሽን እየኖርሽ ነበር ሰዓት ላይ ያ ብዙ ነገር ታሳይይ ነበር እና አሁን ተማርኩ መለውን ነገር ልንገርሽ ረሳሁት ነገር ያን ጊዜ ስሰሪ ባየሁት ነገር ነው ብዙ ነገር ሰውጥቼም ወይ ደሞ እኔ ብቻችን አንቺ ወይ ክፍለ ሀገር ወይ ውጭ ስቴጂ መበላው ቤት ሰርቼ ነው ስሰራ ያ ነገር ጠቅሞኛል ነው አንቺ ያሳየሽኝ አብረን መስራታችን ምናምን ያ ነገር ጠቅሞኛልና ብዙን ጊዜ ደሞ መስራይ ነበር አዋሳ ያለው ነው ተዚም ቢለ መኮሮኒ ብቻ በመዛራውና በብዛት መኮሮኒ ምናምን እንቁላል ነበር መስራው አዎ አሁን ግን ሽሮ ይችላል ሽሮ ይችላል ዶሮ ግን ትዛለሽ የሆነ ጊዜ አንቺ በሬ ወድን የሆነ የባሉ ቀን የምትገቡ ጊዜ አዎ ዶሮ ምናምን ገዝቼ ዶሮ ወደደ ጫርሰን የመጣን ለሊት ነው የገባው ና ያን ጊዜ ሰርፕራይዝ ያረኩሽ እሻል አይ በዛ በዛማ አሁን እኔ ሌሎቹም ሰዎች ሌላም አሁን በትዳር የሚኖሩም ሆነ ገና በጮኝነትም ያሉ ሰዎች እንደዚህ አይነት መተጋገዝ የሚያደርጉ ወንዶች አሉ እንዳንተም አሉ። ለምሳሌ አሁን ማብሰል ላይም መስራት ላይም ቤት ውስጥ ባለውም እኛ እናንተ ቤት ማጽዳትም ማብሰልም እንደገና ደግሞ ስራዎቻችንንም አብረን ነው የምንሰራው ታግዘኛለ በዛ በዛ ነገርና ያ ነገር ሞር ፍቅር እንዲኖር መተሳሰብ እንዲኖር ሪሌሽንሺፕችን እንድናሳድግ የሚያደርግ ነገር ነውና እንደዚህ አይነት ልምዶችን መልመድ አለባቸው ያስባሉ። እንደዚህ በጮኝነት ያሉ ሰዎች ማለት ነው ወደ ትዳርም ሲገቡ በጮኝነት ላይፍም ያሉ በእንደዚህ አይነት ነገር ወንዶች ቢያግዟቸውና እኔን ደግሞ ስለምታግዘኝ ብዙ ነገሩ ይቀልልኛል እና እንዳንዴ እንደው ቤት ብቻዬን ስሰራ ካንተ ጋር መስራት ስለለመድኩኝ ወይ መትመጣበትን ሰዓት ተጠብቃለሁ ወይ ደግሞ ብቻዬን አልበላም እንደምታውቀው ያ ያ ነው። ሌላው ነገር ደግሞ በኔና ባንተ ግንኙነት ውስጥ ትልቁ ካንተ የተማርኩት እኔ ደግሞ ማለት ነው በየማስበው እኔን የመጀመሪያ ኦሬዲ በሪሌሽንሺፕ ውስጥ ከገባን በኋላ እርስ በርስ መተዋወቅ ከጀመርን በኋላ የመጀመሪያው ስራ ያረከው ጓደኞችን ማስተዋወቅ አንተ ዙሪያ ላይ ያሉ ጓደኞችን በሙሉ እና አስተውሳለሁ ማርክ ትልቁ ወንድም እሱ ነው ከቤተሰብ ደግሞ ቀድም ያወቁት ያ መሆኑ ትልቁ ነገር አንደኛ እኔም እነዛ ጓደኞች ያቁኛል ምንም አይነት ሌላ ነገር እንዳላስብም ባስብም ደግሞ ያን ነገር ነሱ ስለሚያቁ ፕሮቴክት ያደርገኝ ነበር አንተም ደግሞ በሌላው በተቃራኒ ደግሞ እንደዛ እንድታስብ ያደርግ ነበር ከዛ በኋላ ያልኩኝ ዙሪያክ ላይ ያሉ ሰዎች እኔን ማውቃቸው ላንተም ትልቅ አላፊነት እንዲሰማ አድርጎ ነበር እኔም እንደዛው ማለት ነውና ያ ነገር ደግሞ እኔ እናንተ በደንብ ግንኙነት እንዲኖረን እንድንተዋወቅ ሙሉ ትኩረታችንን ደግሞ በግንኙነታችን በጮኝነታችን ላይ እንድናደርግ አድርጎናል ብዬ አስባለሁ። እንደዛ በዙሪያክ ያሉ ሰዎች እኔን ማወቃቸው ሁሌም እንድጠነቀቅ ለምሳሌ አሁን በስራ ምክንያት ማገኘው ሰው ሊኖር ይችላል እንዴ ቁጭ ብዬ ማወራው ሻይ ምናምን ያ ራሱ እንኳን ያስፈራል ለማድረግ ማለት ነው ምክንያቱም ድንገብ ያየው እንዲ ቢናግሩት ምናምን አንተላለና አብዛኛው ነገሮቼ በቃ የራኩኝ ሰው ነበርኩኝ እኔ እውነት ለምናገር ማለት አሁን አንተ ማታቀው ግን እኔ የኛ ሪሌሽንሺፕ በጣም ሪስፔክት ሰጥቼው ትልቁ የጠበኩት ነገር ራሴን ከብዙ ነገር በቃ አግልዬ የኔና ያንተን ግንኙነት ማጠናከር ላይ ብቻ ነበር ፎከስ ያደረኩት አንደኛ እነዚህ በዙሪያክ ላይ ያሉ ሰዎችን ማወቄ ሁለተኛ ደግሞ እኔ የነበረኝ ደግሞ እምነት በጓደኝነት ውስጥ ማለት ያ ነገር የጠቀመኝና አንዱ ወንዶች በቤት ውስጥ ሚስቶቻቸውንም እጮኛቸውን ቢያግዙ ሁለት ደግሞ በዙሪያቸው ላይ ያሉ ሰዎችን ማስተዋወቃቸው ማወቃቸው ሞር ይጠቅማል ብያስባለሁና በሙያው ላይ አጠንክሬ እኔ ቀድም ባነሳው ላይ መናገር ፈልጎ እኔ አሁን ቤት ውስጥ ባለኝ ነገር አነሰም በዛም መስራት የምችላቸው ነገሮች አሉ በጣም በብዙ ፐርፌክት ላይሆን ይችላል ግን ሰው ግን አስተሳሰቡ ያለው እምነት መቀየር አለበት ብያስባለሁ ምክንያቱም እኛ ኳስ መጫወት ብቻ አይደለም
በኳስ መጫወት ውስጥ ኃላፊነት እንለምዳለን የቤተሰብ ፍቅር እንለምዳለን ብዙ ሆነን ነው የምንኖረው የቤተሰብ ፍቅር እንለምዳለን ከዛ ቀጥሎ ደግሞ ሶሻል ላይፍ እንለምዳለን ምክንያቱም እዛ አሁን 25 ተጫዋች ነው ያለው ከነኮቾች ጋር ወደ 30 ምናምን ሶሻል ላይፍ እንለምዳለን ሀዘን ቢኖር ደስታ ቢኖር በቤተሰቦቻቸው በእነሱም ያንን እናሳልፋለን ስለዚህ ሶሻል ላይፍ እንለምዳለን አብሮ መኖርን እንለምዳለን ስራን እንለምዳለን ኃላፊነት መውሰድን እንለምዳለን ብዙ ነገር ነው እኛ ውስጥ ያለውና ሰው ቢያቅ ሙያ ላይ ስፖርተኛ በብዙ ነው የሚሰራውና እንደዛ አይነት አስተሳሰቦች ቢጠፉ በያስባለሁ ግን ማለት ነው በገና አሁን ኳስ ኦሬዲ እኔ ኳስ ተጫዋች እንደሆንኩኝ አውቀ በኳስ መጫወቱም ውስጥ ነበር እኔን ያወከኝና እኔ አሁን የምትረዳኝ በብዙ ኳስ መጥቶ ከማየት ጀምሮ እንደና ደግሞ ያንዳንዱ ጌሞችን መተ ታይ ነበር ክፍለ ሀገርም ስንሄድ ክፍለ ሀገር ሄዳ አይታል አዲስ አበባ በነበረን ጊዜ ደግሞ አዲስ አበባ ላይ የነበሩትን ሁሉ ጨዋታዎች ታይ ነበርና የኔ እግር ኳስ ተጫዋች መሆን ወይም ደግሞ በእግር ኳስ ማሳለፍ ካንተ ጋር በነበረን ሪሌሽን አንተን ስጋት ውስጥ የከተተ ጊዜ ነበር ወይም ደግሞ የከበደ ጊዜ ነበር ስጋት ውስጥ እንኳን ገብቼ አላውቅም ግን የሆነ ጊዜ ተዝካለሽ ብዙን ጊዜ ያው ኳስሽን አይና ማታ ላይ ያው ኮሜንት ሰጥሽ ነበር ተዝካለሽ እና ኮሜንት ከሆነ ሽንፈትን አትወጅም የተሸነፍሽ ቀን ኮሜንት መስጠት አያስፈልግም አንቺ ለምን ወይ በተረጋጋሽ ሰዓት ላይ ነው ማውራት ያለብሽ ማውራት ያለብኝ ወይ ደግሞ በነጋታው ነው ማውራሽ እና ስታሸንፉ ያው ሽንፈትን ማትወጅበት ምክንያት የሌላ ነገር ሳይሆን ያው አሸናፊ ሁሌ አሸናፊ ሁሌ ስለምታሸንፉ ወይ ደግሞ ሁሌ ጎል ስለምታገቢ ያላገባሽ ጊዜ ጋር የተነደደሽበት ጊዜ አለ እና አሁን ግን ያየሁት ነገር ካንቺ ትልቁም ነገር የተማርኩትም ነገር ልንገርሽ ለሌሎችም ተጫዋቾች ለሁን አንቺ ካፒቴን ሆነሽ ያለውን ሰርቭ መታረጋቸውን ማለት ሪስኩን ወስደሽ ማለት ኮችና ኮችሽ ያለውን አሁን ያለው ኮችሽና አንቺ ተነጋግረሽ ሌሎቹ ልጆች ውስጥሽ ግን አለ ግን ያንን ምታጠፊበት ሚንስ አልቀሰሽም ይሁን ለብቻሽ ማለት ነው እነሱ ካሉ ያው እነሱንም ማሳዘን ነው ብለሽ ስለምታስቢ ያለውን ያሸናፊነትሽና ተሸንፈሽ ዳም አምነሽ ኔክስት ላይ ማሻሻል ያለባችሁን ነገር ምትዩ ነገር በኔ ህይወትም ማለት ነው በኔ ህይወት ላይክ አሁን እኔ አዋሳ ሰወጣ ያው ጥሩ ሙድ ስላልነበረኝ ወጥቻለሁ ግን ተመልሼ ግን አብዴት አድርጌ ሌላ ነገር ቦታ ላይ እንደምደርስ ስለምትነግሪኝ በየበፊቱንም ነው የምነግርሽ ሁሌ ስለምደ አሁንም ያለውን ነገር ልጆቹ ኔክስት ነገ ማሻሻል እንዳለባቸውና ማሸነፍ እንደሚችሉ ስለምትነግሪያቸው ብዙዎችም ተቀባይነት ስለሚኖርሽ አንቺ ያን ነገር ተመርያለሁ ማለት በቃ ተመልሶ ሰው አንዴ ስለወደቀ ብቻ ሳይሆን መነሳት እንደሚችል ያየውብሽ ባንቺ ነው ያን ነገር ተመርየብሻለሁ በያስባለሁ እኔ በርግጥ ጥሩ ልምድ ነው ማለት ይሄ ጥሩ ልምድ እንዲሆንና እንዳዳብር ያደረገኝ ነገር አንደኛው በእግዚአብሔር ትልቅ ተስፋ ነው ያለኝ ታቃለኝ በእግዚአብሔር ትልቅ እምነት ነው ያለኝ ያጣዋቸው ነገሮች መልሼ እንደማገኛቸው እርግጠኛ ነኝና አሁን ብዙ ጊዜ አሁን እኔ ባለኝ የእግር ኳስ ፕሮፋይል እና በደረስኩት ሰክሰስ ቻሌንጆች የለም ብለው የሚያስቡ ሰዎች ይኖራሉ ወይም ደግሞ እሷ በዘላቂነት ብዙ ጊዜ ኳስን ተጫውታለች ሁሌም አሸናፊ ናት ብሎ የሚያስብ ሰው ሊኖር ይችላልና ግን ብዙ ቻሌንጅ አለ ለምሳሌ እኔ አሁን ቀደም አንተ እንዳነሳው የሆነ አመት ላይ ጎል በቃ እምቢ ብሎኝ ነበር በተለይ ጅማሬዎቹ አካባቢ ጎል እምቢ ብሎኝ በጣም በቃ ከራሴ ጋር እንዴት ማለት የሚታይ ኳስ እንዴት ስታለው እያልኩኝ በብዙ የተጨነቁባቸው ጊዜያቶች አሉና እኔ ሁሌ ቻሌንጅ ሲመጣ ምንድነው ማረገው የመጀመሪያ ጽፋለሁ ብዙ ጊዜ ጽፋለሁ እንዲ ቀን እንዲ አይነት ነገር ተከስቷል እና በዚህ መልኩ አሳልፍ ያለው ይሄ ነገር ግን ተመልሶ አይደገምም በቀጣይ ግን ይሄ ነገር ተቀርፎ ይሄን አሳካለሁ ይሄ ጎል የሳትኩኝ ከሆነ ቲሙንም እኔንም ዋጋ ያስከፈልኩ ከሆነ ቲም ይዤ መውጣ ነው መሆነው እኔ ቲም ይዤ ነው መውጣው ቲሙ ሻምፒዮን ሆነና ውጤታማ ሆናል ብዬ ለራሴ እናገራለሁ
እንደ ቡድንም ደሞ ጥሩ ነገር ያመጣን ካልሆነ በመነጋገርና ከልጆቹ ጋር አብሮ በማውራት ወይ ደሞ ራሴ በራሴ ተነሳስቼ ሜዳሌ ጥሩ ነገር ሳደረግና ሳሳይ እነዛም ልጆች ከኔ ጋር እንትን ይላሉ ብዬ በዛ ተነሳስቼ ሰራለሁና ብዙ ጊዜ መጻፍ ልምዳለኝ እና የመጸለይ ልምዳለኝ እንደምታቀውም ከዛ ያ ቻሌንጅ ተመልሶ ቢመጣ በመመረቁ እንደምትቋቋም አለብኝ ብዬ አስባለሁ። እኔ በእግር ኳስ ህይወቴውስ በጣም ብዙ ጊዜ አልቀሻለሁ ተስፋ ይቆረጥኩበት ጊዜ ነበረ። በቃ አይሆንም ወይ ኳስ ተጫዋች ባልሆን ኩራሱ እንዴት ይሄንን አልፋለሁ ምናምንና አንተም ከኔ ጋር ሆነ ያለቀስኩበት ጊዜ አለ። ለብቻዬ ሙኛ ያለቀስኩባቸው ጊዜያቶች አሉ። ማለት ቻሌንጅ በብዙ ተጋፍጬ ማለት ነውና እግር ኳስ ላይ ብዙ ፈታኝ ነገሮች አሉ። አንደኛ የህብረት ነው 11 ሆነ ነው ሜዳውስ መገባው አንዱ ከጎዶሎ ከሆነብህ ሁሌም ዋጋ ተከፍላል። ሲቀጥል ደግሞ አንድ መሆንን ይጠይቃል። አንድ ልብ አንድ መንፈስ እንዲኖር ይጠይቃል። ያ ሲጎል በጣም ነው የምትቸገረው። ወለታ ደግሞ አሰልጣኝና ተጫዋች ካልተግባባ በቃ ሌላ ነገር ነውና እነዚህ ቻሌንጆች ነበሩ። በዛ ላይ በመጣውበት መንገድ ደግሞ እግር ኳስ ውስጥ እኔ ያው አሁን እኔና አንተ ሪሌሽንሺፕ ውስጥ በእጮኝነትም ሆነ በነበረው 6 አመታት ውስጥ ትልቁ እኔም በመፈልገው መልኩ እንዴት ያደረገኝ ነገር ካንተ ጋር ባለኝ ጉንኝ አንረባበሽም ነበር። በጥሩ መንገድ በጥሩ መንፈስ ተጠባብቀን ነው ምን ቀጠል የነበረውና የሞር የምታገዘኝ ይበዛ ነበር። ለዛ መተገሞችን ታያለ ጨዋታዎችን ተመለከታለ ኮሜንት ተሰጠኛለ ከዛ ሌሎችም ሰዎች የሚነግሩኝን እቀበልና ወደ ቀጣይ ስራ ሄዳለሁ። በራሴ ደግሞ የማረጋቸው ደግሞ ቻሌንጆችን ማልፈበት ደግሞ ተነካሪዎች ነበሩኝና በተለይ አደርጋለሁ እሚለው አሁን ካየ እንደው ታቃለ ኢቭን አንድ ላይ ከሆነን እስቲ ዛሬ ስንት ልጠብቅ ምናምን ትለኛለህ አንተ ራስህ ካልሆነም በስልክም ስናወራ ዛሬ ስንት ነው የምታገቢው እንዴት ነው መንፈስሽ ምናምን ትለኛለህ። ለዛ ያ ምንድነው እኔ ሳደርግ አንተ አይተህ ስለነበረ ያልኩም ስለኖርኩኝ ያን ነገር ስላጋባውብህ ነው ብያስባለሁና ምንም አይነት ቻሌንጅ ቢሆን አደርጋለሁ። ዛሬ እናያክል ጎላዎችን እንመጣው አሸናፊ ነው ምን ሆነው እንዲ እንሆናለን ብዬ ስለምናገር ቃላቶች ፓወር አላቸው። በነገራችን ቃላቶች በጣም ነው አቅም ያላቸው። ምክንያቱም አንደኛ በእግዚአብሔር ታምነህ ቃል አውጥተህ ስትሰራ ነገሮች ይሆናሉ። ያ ነገር ካልሆነ ራሱ እግዚአብሔር ሌላ ጊዜ ስለሚሰጥ በዛ ጊዜ ስለምታረገው ሁሌ ቃል አውጣለሁኝ እኔና በልጆች ፊት ራሱ አብረን ቴብል ላይ ስንቀመጥ ምናምን እንዴት ነው ዛሬ በቃ ማሸነፍ ነው እናገባለና እንዴት ምናምን እንባባላለን። ያ መንፈስ ለማጋባት ስለምፈልግ ምክንያቱም ቃል ኃይል አላቸው አንተ ውስጥ ያለ መንፈስ ደግሞ ሰዎች ላይ ይጋባል። ለዛ ያንን ስለማቅ ሁሌም ሰዎች አምሯቸውን ዝግጁ አድርገው አምሯቸውን አሳምነው ለተሰማሩበት ሙያ ለፕሮፌሽናቸው ከተገዙና ያንን ሪስፔክት አድርጎ አምሯቸውን አሳምነው ፎከስ አድርጎ የሚሰሩ ከሆነ ውጤታማ ነው። ሁለተኛ ደግሞ ቃል አቀማለሁ እኔ በማምነው ማለት እኔም አንተም እናምናለን ቃል አቀማለሁ ሁሌ ሰዎች ለሚያደርጉት ነገር ቃል ይያወጡ አቅም ያገኙበታል ብዬ አስባለሁ። ከአምሮ በዝግጁነት በተጨማሪ ቃል ሲያወጡ አቅም ያገኛሉ ስራ በሚፈልጉት መልኩ መስራት ይችላሉና ቻሌንጆቻቸው መፍራት የለባቸው። አሁን እናንተ ምናቆ ብዙ ቻሌንጅ ያሳለፍናል በግንኙነታችን በእጮኝነትም በተዳር በእግር ኳስም ደግሞ አንተ ስታቀም ሳታቀም ያሳለፍኳቸው ብዙ ቻሌንጆች አሉ። አንደኛ ማበረሰው ካለ መቀበል አንጻር ሁለተኛ የኔን ችሎታ የማይቀበሉ ሰዎች ነበር በብሔራዊ ቡድንም በክለብ የኔን ችሎታ ያልተቀበሉ በቃ አትመጥንም ለዚህ ነገር ብለው ያሰቡ ሰዎች ነበር። ይሄ ማለት እዛ ቦታ ላይ ሆኖ ለሚኖር ሰው በጣም ከባድ ነገር ነው። ችሎታ ሳይታመን አይ በቃ አትሆንም ማለት ማለትና እነዛን ቻሌንጆች አልፍ ያለውና ዛሬ ደረስኩበት ውጤት ትልቁን እግዚአብሔር ቢወስድም የቻሌንጆቼ ውጤት ነኝ በያስባለሁ እና አንተንም ደግሞ በጣም ነው ማመሰግነው። እኔ ምልሽ ልጅ የመጀመሪያ ፍላይት ስታርጊ ማለት አገር ውስጥም ሊሆን ይችላል ውጭም ሊሆን ይችላል
ما يت فيلينج نبرش يت نبر هذا مو برجت يا أجرست ف برارا كم عرقي بفيت مجمع مريم مني يركض ناميبيا نبر ناميبيا سهيد كم هيري بفيت جن جبس لنبر يوراج نجوات هنبر سب السبيت سب السب نو مجمع مريم أري نبر بيرة بودن ما سوت أري لي زوجتي يا رجني يلا باسبورت نديوت ሲደረግ እኔ የልደት ካርድ እንዳመጣና አንደር 18 ዓመት በታች ስለሆንኩኝ ወላጅ ነው ኦኬ እንትን የሚለው ፈርሞ ከዛ ፓስፖርት የሚወጣውና በቃ በጣም ኤክሳይትድ ነበርኩኝ ከውጭ ሀገር ልሄድ ነው ምናምን በቃ ስሜቱን አስባና እንዲህ ደግሞ በእግር ኳስ ነው የሚሄደውና ብቻ ደስ ብሎኝ ፓስፖርት የሚወጣበት ጊዜ ደርሶ ልክ ኢሚግሬሽን ስንደርስ ወዲያው የልደት ካርዴን ሲያዩ አንደኛ ሰሜ ሎዛ ይሆኖ ለዛ ኦኬ ታብሎ ነው ተጻፈ ሲቀጥል ደግሞ የአመተ ምረቱ በኢትዮጵያ ተወለድኩት ወደ ፈረንጅ ሲቀይሩት ስተታን ገና ልጅቷ እንዳየች ይሄ ፓስፖርት ይሄ ነገር አይሆንም አለች ጋሽዬ ከኔ ጋር ነበር እዛ ጊዜ ወላጅ መምጣት አለበት በቃ እንዴት እንደደነገጥኩ አላቀምና ፋዘር ምንድነው ሁሌ ያነሳል ያቺ ቀን ምን አይነትና ከሰል ነው ሹ ነው ያለኝ በቃ በጣም ጠቆርኩኝ በቃ ከው ነው ያልኩት ማክንያቱም መቅራቴ ነው በቃ ካንዳን ጓግቼ ስለማ ከዛ አስተባባሪ ሆኖ የፌዴሬሽን ተወካይ ሆኖ የሄደ ሰው አሁን አንተ አባት ነህ ይሄን ነገር እንኳን ማስተካከል ያቅታል እንዴት እንደዚህ ምናምን ብሎ አባቴ ልጅ ጋሽዬ እዚህ ጆ ጋሽዬ በቃ በጣም ነው የተሰማው እኔ አለ እኔ አደርሳለሁ አባት መሆኔን አሳያለሁ ብሎ ከአዲስ አበባ ወደ 9 ሰዓት አካባቢ ዱራሜ አሰብ ምን ያርቀት እንዳል ተነሳ ከአዲስ አበባ ሻሸመኔ ያዘ ከሻሸመኔ ዱራሜ አግኝቶ ማታ 1 ሰዓት ዱራሜ ደረሰ እሱ ነገ ጧት መድረስ አለበት በሚለው ከዚህ ሲሄድ ከሚያቃቹ ሰዎች ጋር ማዘጋጃ ከሚሰሩ ከምን ከምን እየተደዋወለ በቃ እንዲጨርሱልኝ እንዲ ያለ ነው ሄደው የኔን ጉዳይ ነግሮ ማን እግዚአብሔር ይስጣቸው እነሱም ተባበሩ ምናሎ ልክ ዱራሚ ሲገባ ሁሉ ነገር አልቆ ነበር ሚስተካከለው ነግሯቸው ነበር ጽፎ ተቀብሎ ነገረ ከዛ ተያዘና መጣ ሲመጣ ከዱራሚ በዛ ሰዓት የዛ ጊዜም አይደለም አሁንም የለም ትራንስፖርት ከዛ ምን ያርክ ትራፊክ ለምኖ ማዞሪያ መጣ ማዞሪያ ሲደርስ ምን አይነት መኪና ያጋጥሟል ከሞጆ ወደ ናዝሬት ሲሄድ ይሁን ብቻ ከማዞሪያ ወደ ሞጆ የሚሄድ አይሱዚ ይሁን የከብት የጫነ አይሱዚ አገኘ ለምኖ ገባ ከከብቶቹ ጋር ገባ በጣም ነው በቃ እንትን ያለው የተቸገረው መጣ ሞጆ ደረሰ አስብ ከከብቶቹ ጋር አብረ ሆነ እና መጣ ከዛ ገባ እንደምንም ብቻ አዲስ አበባ ገባ ለሊት የተጓዘ ያደረ አባቴ 12 ሰዓት ሳይሞላ በፊት አዲስ አበባ ደርሶ ለሊቱን ሁሉ ታውቁ እዛ እስከነቃን የጣበቀው 12 ሰዓት ተነቃለሽ ብሎ ጧት ይሄው አዲስ አበባን ይዞ ከውን ያርኩ በቃ ዳንግጭ ያለው መንገድ መውጣቱንም ስለውቅ ተጨንቅ ያለው አልተኛው ፈጠጨኝ ነው ያደርኩት ከዛ መጣ ያንን የልደት ካርድ ይዤ ሄርኩ ፓስፖርት አለቀ ዛ ይሄው ልጅ ለዚ ፓስፖርት ነው ብሎ ፓስፖርቱን ተቀብሎ ተደስተን ምናምን አብረን ተምለን ቁርስ በልተን ምናምን እሱ ወደ ዱራሜ ተመለሰና አባቴ በጣም ብዙ ዋጋ ከፍሏል ጋሽዬ የመጀመሪያ ጉዞዬ ስለሆነ ልጅማ በዚህ ምክንያት አትቀርም ብሎ ማለት ከዛ እንደዛው ሁሉ ደሞ ዋጋ ከከፈልን በኋላ የግብጹ ጉዞ አይቀርም የግብጹ ጉዞ ቀረ አገሪቷ ሰላም አይደለችም አልተረጋጋም ተብሎ ቃል ከዛ ወደ ናሚቢያ ከናሚቢያ ብሔራዊ ቡድን ጋር ተቀየረና ናሚቢያ ሲሄድ ፕሌሌ ወጣሁኝ የመጀመሪያ ይሄ ነው እንግዲህ እንደማንኛውም ሰው ሽንቴ መጠቀም ትፈልጋለህ የመጀመሪያው ያስደነገጠኝ ነገር ሁሌም ፕሌን ወደ አየር ሲወጣ የሚጠበቅበትን ከፍታ እስከሚይዝ ድረስ አንዴ ይወርዳል አንዴ ከፍ ይላል እናና ከፍ ካለ በኋላ በአንዴ መጥቶ በአንዴ ዝቅ ሲል ልብ ስልብ ነው
እና በቃ ስንቴ በቃ አንዴ በኢየሱስ አንዴ ምናም በቃ በጣም ነው የታርበተበትኩት። ከዛ ከኔ ጋርም አጠገቤ ነበረችው ልጅ ደግሞ አዲስ ናት እንደዚሁ ማለት እና በቃ ተጨነቅን አይገልጾም እና ያ ነገር ከተረጋጋና ያው ሰው መንቀሳቀስ ሲፈቅዱ ሽንት ቤት ለመጠቀም ተነሳሁኝና ከዛ ሄድኩኝ ሽንት ቤት እና ገባሁ እና ፍላሽ ማድረግ አለብኝና አየሁኝ አነበብኩኝ ምናምን እና ልክ ስነካ ፕረስ አረግ በንፋስ እንትን ስለሚል በአንዴ ንፋሱ ጮኸና አወረደው ማለት ነው። በቃ የሆነ ነገር ነክቼ ነው ክንድሉ ላይ የሆነ ነገር ፈጠር ያለ አሁን በቃ እኔን መተው መውሰዳቸው ነው ብዬ በቃ ተንቀጥቅጬ ልሞት። ከዛ ልክ ሳይ ኦልሬዲ በነፋስ እንትና ዝማል። ከዛም ለማንም ምንም አልተናገርኩም ሄጄ በቦታ ቁጭ ድንጋጤ ሳይለቀኝ ማለት እና ያን ጊዜ አስታውሳለሁ። ብዙ ጊዜ አሁን የዛን ጊዜ እንደኔም አዲስ ሆነው የሄዱ ልጆች የሚያለቅሱ ልጆች ነበሩ። በቃ ፕሌኑ ይሄን ከፍታ እስከሚይዝ ድረስ ዝቅ ሲል ከፍ ሲል በቃ እናቴ ድረሺ እንደዚህ የማርያምን ስም ይጠራ የኢየሱስን ስም ይጠራ ስንት ልጅ እኔም አጋጥሞኛል። በተለይ ደግሞ ዩ20ም ደግሞ ከያመበታችም የተለያየ ሀገር ስንሄድ አዲስ የሆነባቸው ልጆች በተለይ መጀመሪያ የካሜሮን ጉዞ ላይ ብዙ ልጆች ነው ያለቀሱት እና በነዛ አጋጣሚዎች ነበሩ። የመጀመሪያ ናሚቢያ ነው። ከዛ በኋላ ግን ብዙ የአፍሪካ ሀገራትን ይቻለሁኝ። ከዛ በኋላ ግን እኔ ሁል ጊዜም በኢንተርናሽናል የመጫወት ህልም ስለነበረኝ ህልም ብቻ ሳይሆን አላማ ስለነበረኝ የመጀመሪያ ጉዞ ቱርክ ነበር ለሙከራ ማለት ከኢሮፕ ምናምን ማለት ግን ካስታወስኩ ቱርክ ልሄድ ስል ለአንተ መቼስ በጣም ብዙ የጭንቅ ጊዜ ነበር ብዬ በጣም እና ቤተሰቦቼም ሊሸኙ መጥተው ነበረ። የመጀመሪያው ቻሌንጅ አንተን ከናዱካ ከነጋሽ ጋር እንዴት ላገናኝ? አንደኛ በሪሌሽንሽፕ መሆኔን አያውቁም። ሁለተኛ ደግሞ ሊሄድ ነው አንተንም ነጥዬ ቀር ማለት አልችልም እነሱንም አትምጡ ማለት አልችልም እና በጣም የተጨነኩበት ጊዜ ነበርና አንተም ራስህ ኒንጃ ይዛን ቀን ያው ፊት ያስታውቅ ነበር። አትጂቢኝ አይነት ነገር ነበር እና ግን ያው አላማዬ ማሳካት ስለነበረብኝ ሄደሽ ነገሮችን አሳኪ ነበር ያልከኝ። ግን በቃ ሸኘንሽ እና አንቺን ኦሬዲ ካስገባንሽ ፎቶ ከተነሳን በኋላ ምናምን አስገባዋቸው ወደ ቤት ሄደን አንቺ ቤት ማለት ነው ብቻሽን ያኔ ስለምትኖሪ ስለነበር አደረስኳቸው። የመጣው የሰርኳቸው አለክስ ነበር እና ያው ካለው እንትን ወደፊት በዛው ልትቀር ትችላለች ወይ ልትቆይ ትችላለች የሚለው ነገር በቃ ሁሉ ነገር ውስጤ ዝብርቅርቅ አለብኝና ሃና እህትሽ ማለት ነው እና እሷ በጣም ያባበለች ነበር። ያው ስለምታክ ስለነበር እኔና አንቺን ሪሌሽን ስለምታክ ስለነበር ጆዬ እንዲኮ ነው የደጨው ለሙከራን የለቸው ያው እንትን ለማለት ማለት ነው። ግን እኔ እናንቺ ነው የምናቀው ለውድድርና ያው ቲሙ እንት እንዳለሽ እና ለሙከራ ነው የምትሄደው ያው እንትን ለማለት ለማባባት ስለኝ ነው። እሺ እሺ ያልኩኝ እያለቀስኩ ነው ግን የምሄደው ማለት ዝም ብሎ ነው ማልቀስ እንዲ እያለቀስኩ ሳይሆን እንባ እየወጣኝ ማለት ነው። ከዛ እዛ አንቺን ሸኝተን እነሱን ሸኝቼ ደግሞ ስመለስ ብቻዬን ነው የምመለሰው መኪና ስለያዝኩ ስለነበር ማለት እና የነበረኝ እንትን በቃ እንዳና የሆነ ቦታ ላይ ቆማለሁ ትንሽ እንትን አስቤ እንደገና ደግሞ እሄዳለሁ ማለት በቃ ማሰብ ጀመርኩኝ። ኔክስት ላይ እኔ ደና ኮንኩኝ እሷም ደና ኮነች የሚያገናኘን ነገር እግዚአብሔር አለ በመሐላችን ብዬ አሰብኩኝ። ግን በጣም ከባድ ጊዜ ነበር ለኔ ማለት ነው። ያው አጋጣሚ እግዚአብሔር እርቶንም ያው ስለምንደዋወል ስለምናወራ እዚህም ኮንታክት የነበረሽ ሰውዬ ያገናኘኝ ሰውዬ ከሱ ጋርም ስለማወራ ስለነበረ ያን ያህል አልፈራውም ነበር። መጀመሪያ በጣም በቃ ፈርቼ ነበር። ግን በጣም የቱርኩ ለኔ በጣም ከባድ ነበር ስለነበረም እና ከምትነግሪ ነገሮቹ ምናምን እንት ስለሚለኝ በጣም እንትን ነበርና የቱርክ አንተ ብቻ እንኳን ነበር እኔ እናንተን እንደዛ ቻውዬ
بقى هيدو بيه وسطك جابوين بوا على وسط جابتش بقى وده بلين لنكمانو هيدو كالكوين ساعة جمرو كتلاقيين ساعة جمرو بقى سالك سنة الناس هوا عبروين سلالة يعني من بازم بلون ميوردو دمت أوت شيء بوا على سالك سنة بقى زمبي نبرم عندنا أنتنم بيتسابو تشينم لمن يأكل كذين دمرك مالاكم مكران يركض أوف كورس جن عندما يسكالين يعصبين ويوم يهدو منهم يوم ከዛ በኋላ በቃ እንዴት ነው ማረገው መች ነው ማገኛቸው ምናም የሚለው ነገር ለኔም የመጀመሪያ ስለሆነ ከቤተሰብና ከመወዳቸው ሰዎች መለየት ትልቅ ቻሌንጅ ነበር በብዙ ነው ያለቀስኩት በቃ ሄጄ ገብቼም አላረፍኩም ቱርክም ደርሼ ያ ስሜት እስከመመጣ ጊዜ ድረስ አለቀቀኝ በዛ ላይ እኔ ምንድነው ቶሎ ነው ስሜቴ ቅርብ ነው በጣም ቶሎ ነው ማለቅሰው እንባዬ ቅርብ ነው ለደስተይም እንባዬ ቅርብ ነው ለሐዘንም እና በዛ የተነሳ በቃ እንትና አንተ ብቻ ነበርከ እዛም ሄጄ ቻሌንጅ ነበር ያው ስለምናወራ አንደኛ በቋንቋ መግባባት አልቻልኩም ነበር ሰዎቹ ትሪትመንታቸው በጣም ደካማ ነበር ራሳቸው ፈልገውኝ ቢሄድም ግን የሚያሳዩኝ የነበረው ነገር በጣም አስቸጋሪ ነበርና ያንን ፓርት እናንተ አታዩት እኔ ነኝ ሰጋፈጠኝ ነበርና የመጀመሪያ ደግሞ በአሎችን ከብቼ ነበር ያሳለፍኩት እንቁጣጣሽን ጨምሮ አዲስ አመት ምዛ ነበር ያከበ ባዶ በቃ በረሃ ማንም የሌለበትና በብዙ በቃ አልቅሻለሁ ከባድ ጊዜ ነበር የሰውም ልምድ እዛ ጋር ደግሞ ማንም በአል ይኖር አይኖር ምንም አንደርስታንድ የሚያደርግልኝ ነገር የለም ተላይቶ መምጣቱም ያ ድባቡም በጣም ስሜቴን ጎርቶት ነበርና አንተ ብቻ አንነበርክ ከዛ ግን ተደጋግሜ ማለት ከዛ ከቱርክ መልስ በኋላ ግን ሲውድን ሄድኩኝ እንትኑን ግን ሳታውሪ የንቁላሉን ቱርክ ምግብ የምትበሉትን ስቶሪ የነበረው ማለት እንቁላል ይጨረሳችሁት አንደኛ እዛ ቱርክ የነበረን ሰዓት ምግብ ያቀርቡልንም ግን በበቂ ሁኔታ ያቀርቡልንም ለዛ ነበር ለዛ ነበር ምንም አማራጭ የለንም ሁሌም ያገኘነውን እንቁላል ብቻ ነው ማለት ቁርስም መሳም እራትም እና ምክንያቱም ካምፕ ውስጥ ነው የነበር ነው ረጅም ነው ከከተማ ሩቅ ነው በዛ የተነሳ እናገኝም በቃ በዛ አንድም ጋናዊት ልጅም ነበረችና እንትን አልኩኝና እሷም ከኔ ጋር ነበር ቻሌንጅ ነበር ከዛ በኋላ ግን ሲውድን እድሉን አግኝተን ስንሄድ ከቶቱ ጋር ስለነበርኩኝ የዛ ጊዜ ጥሩ ነበር ምክንያቱም እንግዲህ ቤት መኛም ያልፈራ ነው አንድ ሰው ቢያንስ ቶቱ ማብራይ ነበረች ኖርማል ሆነ ጉዞዬም ለመድ ነው እዛ ሄድኩኝ ከሄድኩኝ በኋላ እዛ በነበረው ቆይታችን ግን ትልቁ ቻሌንጅ የነበረው እኛ ከኢትዮጵያ ነው የሄድነው ሆኖም አልፎም ጥቁር ነን እና ትሬኒንግ ሙሉ በሙሉ አሟልተን ከሳምንት ሳምንት ሰርተን ግን ትሬኒንግ ሳያሟሉ የሚመጡ የራሳቸው ዜጎች የነበሩ ልጆች ጌም ይገቡ ነበር በቃ በጣም ነበር የምንበሳጨው እኛ ሳምንቱ ሙሉ ትሬኒንግ አሟልተን ሰርተን ምን ብለን ነጋችንን አስበን ምናምን ብለን እኔም ቱቱ የምንበሳጭ ነበር አያስገቡንም ነበር መጀመሪያ ላይ ማለት ነው እና በጊዜ ሂደት ነው እኔንም ያስገቡኝ ከዛ በኋላ ያው እስከ ዋንጫ ጨዋታ ድረስ ቤስቶኝ እስከ መጫወት የደረስኩት ማለት ነው እና መጀመሪያ ላይ ግን ስቲል እስከ መጨረሻም ድረስ ይሄ ነገር አለ በችሎታ በልጠን እንጫወታለን እንጂ የትም ዓለም ላይ አፍሪካዊም የትኛውም ዜጋ ሁሌም ይሄ አይነት ጥቃቶች አሉ እና ያ ነገር ትንሽ ይጎዳ ነበር ችሎታ ያለ አቅም ያለ ግን ለምንድን ነው ማንጫወተው ነው ነገር ነው እና ያን ሁሉ ቻሌንጅ አልፈን ነው ውጤታማ የሆን ነው እና እዛ በነበረው ጊዜ ላይ ከቱቱ ጋር በጣም ጥሩ ጊዜ ነው ያሳለፍ ነው እንደ እህት እንደ ጓደኛም ጥሩ ጊዜ ያሳልፈና ደግነቱ እዛ ከነበሩ ሰዎች ጋር እንኳን ኢቭን መግባባት እንኳን ባንችል አሁን ቋንቋ በብዙ ያስቸግረን ነበር እና ማውራት በተወሰነ መልኩ ይችላልኝ አወራለሁ ግን ቱቱ መኖራ ደግሞ ድክመቶቻችን እንድንነጋገር እኔም እሷም እንድናወራ አደረገን በኮንፊደንስ እንመጣ ነበር እሷም ስላለች እኔም ስላለሁ እንጫወታለን ጥሩ የውድድር አመት አሳለፍን ከዛ በኋላ ስንመለስ ግን ክለቡ የገንዘብ ቀውስ ውስጥ ገብቶ ስለነበረ
ኮንትራታችንን ማለት በዛ ጊዜ አልነገረንም ውድድሩ ሲዝኑ ስላለቀ ሲጀምር ደሞ ተመጣጣላችሁ ብለው ነው ወደ ኢትዮጵያ ተመለሱ ከዛ በኋላ ግን ልክ ጊዜው ደርሶ ለመምጣት ስናወራቸው የገንዘብ ቀውስ ውስጥ እንደገቡ የኛን ደሞ ታክስ ይችላል እዛ ሀገር ላይ ለፎሪነር ብዙ ታክስ ነው ይከፈለው ብዙ ወጪ ያወጣሉና ያን ሁሉ ይችላል ማድረግ አንችልም አሉ እና ለመሄድ ያሰብን ልጆች ባላሰብነው አጋጣሚ መሄዳችን ቀረ ማለት በእነሱ የገንዘብ ቀውስ የተነሳ ማለት በቃ በጣም ነው የተሰማኝ በጊዜው ምክንያቱም እንደ አንድ ሰው ምክንያቱም እንደዚህ አይነት ነገርን ለማሳካት እንደሚጠርሰው ያን ነገር ስታስቦፍ በዛ መልኩ ወይ በችሎታ ማነስ ወይ በሆነ ነገር ቢሆን እሺ ይሁን በገንዘብ ምክንያት ነው እንደዚህ እንደዚህ ብሎ ሲሉ በጣም ተበሳጨሁኝ በቃ ከላንተም ነገር ያለውኝ በጊዜው ያ መሆኑ በቃ በጣም ያናደረኝ እና አንተም ነገ ሌላ ቀን ነው ሌሎች ነገሮችን ትሞክር ያለሽ ትምርትሽም አለ ምንም ችግር የለውም ብላልከኝ ቤተሰቦቼም ደገፉ ነገን ማሰብ ጀመርኩኝ ማለት ነውና ከዛ በኋላ ነው እንግዲህ አዳማ ሄጄ አዳማ ግማሽ ሲዝኑ ደሞ ተጫውቼ ሻምፒዮን ሆነን ቀጣይ ጊዜ ለከዛ ያለውኝ ደሞ የማልታው ድል መጣ እና አሁን በዛ ጊዜ ሲውድን ላይ በተፈጠረው ነገር ተስፋ ቆርጬ ይብቃኝ በቃ እኔ ምናምን ብንኖረው ይሄን የማልታው ድል ደሞ አላገኘውም ነበር እና ለዛ ማልታ ሄድኩኝ ማልታ ጥሩ አመት ነው ያሳለፍኩት አንተም እንደምታውቀው እዛም ተመሳሳይ ነገሮች ነበሩ ከዚህ ከዘረኝነቱ ጋር ተያይዞ ማለት ነው ምንድነው እሱ ችሎታህን አለማመንችም ነበሩ ግን እያዩ ሲመጡ በችሎታ ስበልጥ ምን ስል ያንን ነገር ማሳካት ቻልኩኝ ማልታ ደግሞ ትልቁ የከበደኝ ነገር ደግሞ ብቻዬን መሆኔ ነው ማለት ለምጄዋለሁ ግን ይሆን የሆነ ሰዓት ላይ ሰው ያስፈልጋል መታወራው ሰው ካንተ ጋር በስልክ ባወራም ከቤተሰቦቼ ጋር በስልክ ባወራም ሪል ግን እንደዚህ ስሜቱን አይተህ ፊት ለፊት መናገር ማውራት ኢቭን ማልቀስ ከፈለክም መናደድ ከፈለክም እንደዛው ማረግና ይናፍቃልና በትክክል ሰዎች አሁን ሀገር ማለት ሰው ነው ሲሉ ያንን ቃል ነው እንጂ ምረዳ የነበረው በትክክል ያ ምን ማለት ነው የሚለውን አላቆም ነበር እና በቃ ሁሉ ነገር እዚህ ነበር እዛ ስራዬን ልስራ እንጂ ሁሉ ነገር ይበቃ በጣም ነበር መሰቃየው በእናንተ ናፍቆት ማለት ነው እና ያንንም ቢሆን ግን አላማ ነው የመጣሁት ማሳካት አለብኝ እኔን የሚያይ ትውልድ አለ እኔን የሚያይ ከታች የሚመጡ ጄነሬሽኖች አሉ እኔ ያልኩትን አላማና ግብ ማሳካት መቻል ህልሜን መኖር አለብኝ ነበር የምለው ማለት ነው እና ያ ነበርና ሰው ይናፍቃል ወይ ነው ሰው ይርባል ሲባል አይገባኝም ነበር እና የዛ ጊዜ ነው በቃ ሰው መጠማት ሰው ማውቀና ያን ፊሊንግ በብዙ የተረዳሁትና በዚህ ጎን ሙያዬን አሳክቼ ውጤታማ ሆኛለሁ ኮከብ ተጫዋች ተብያለሁ ሻምፒዮን ሆኛለሁ ኮከብ ጎል አስቆጣሪ ሆኛለሁ የውድድር አመት ኮከብ ተጫዋች ተብያለሁ እነዛን ሰክሰሶች ባሳልፈን በዚህ ጎን ደግሞ የናንተ ናፍቆት እዚህ ጥያቸው የድኳቸው ነገሮች ህይወቴ ምናምን በጣም በጣም ከባድ ጊዜ ነበርና አስቸጋሪ ጊዜ ነበር በዬ ነው ማስበውና በዛ ላይ ደግሞ ከሀገር ወጥቶ መጮት መታቆሶ የለም የሚደግፍ ሰው የለም በትክክል አንተን አፕሪሼት የሚያደርግ ሰው የለምና ያ ነገር በጣም ከባዱ ፈተና ነበር ለምሳሌ አሁን ባህር ዳር እኛ ከ20 በታች ስንጫወት ገና ሜዳ ስንገባ ያ ሁሉ ደጋፊ ስታይ በስማ እንዴት እንደሆነን በቃ ሌላ ኃይል ነው ይጨመር ሌላ ኃይል በቃ ከዛና ብዙ ጊዜ ደጋፊ 12ኛ ተጫዋች ነው ይባላል እና በቃ ስሜቱን ልነግራል ይችላል ገና ሜዳ ስንገባ ስናማሙቅ ራሱ በቃ የሌለ በቃ በወኔ ማለት ስናማሙቅ ነበር አማሙቀን ከገባን በኋላ ይሆነ በቃ ሚነዝር ነገር በባስ ራሱ እኮ ሲከተሏችሁ ነው አሁን ትዝ ይለኛል ስትሄዱ ከሄድን በኋላ ስትሄዱ እስከ ቤት ድረስ እኮ አረ ስትገቡ ስቴዲየም ራሱ ድግ ከሆቴል ከዛም በኋላ ተመለሰን ሆቴል ደርሰን እኮ አብረውን ጨፈረው ምን ብለው በቃ አልገባንም እኮ ቶሎ ወደ እና እንደ 12ኛ ተጫዋች ነው የሆኑልን እና እኔ ራሱ በቃ ከነበረኝ ስሜት በጣም ራሴን
ኮንትሮል ባረግም ግን ኢነርጂ ብዙ ጨምሬ ነበር እና ኢቨን ሁለተኛውን ኳስ ካስተዋወስ ከረከት የመጣሽ እንደውም ያ ጊዜ ላይ ተፈጠረው ምንድነው ካሜራማኑ ጎሉን ቆለ ያዘው የለም ፍጥነቱ ማለት ነው የኳሱ ፍጥነት በዛ ላይ ተመታዋለች ብለውም አላሰብኩም በጣም ሩቅ ነበር ከመስመር ነበር ከ1650ውም በጣም ሩቅ ነበር ካስተዋወስ ጎል አንተ እንኳን ስለ እንዴት እንደጨፈርክ እንኳን ስትነግረኝ በጣም አጠገብ የነበረው ሰው ራሱ በቃ እንዴት አቅፎኝ እንትና ላይ ምናምን ስትል ነበር አዎ ያኔ የእንትኑን የሚሰራው ልጅ ነበር አጋጣሚ የስቴዲየሙ ኤሌክትሪክ ኢንስታሌሽን የሚሰራው ልጅ እሱ ነበር አጠገቤና አያቅም ያንቺ ጓደኛ መሆኔን ምናምን አያቅም እና በኋላ ላይ ነው ነገርኩት ነገር በጣም በቃ ተቃቅፈን በቃ እሱም ከአዲስ አበባ ነው የመጣው ይመስለኛል ከአዲስ አበባ ነው የመጣውና ተቃቅፈን በቃ በጣም የተደሰተን ጨፈረን ጨፈሩ ሰው ብንወጣ እንትን ብን በር ላይ እናንተን እየጠበቃችሁ ስለነበረ በቃ ልንወጣት አልቻለም ከዛ በቃ በስልክ ተደዋውለን እራት እንድንበላ እኔ እናንቺ አረግ ነው ማለት ያን ጉሉን ራሱ በቃ በዛ ጊዜ ሲቀርጹ የነበሩት ሰዎች አልያዙት ፍጥነቱም ተመታለችም ብሎ ማለት ነው ርቀቱም ብቻ ልክ ጎሉ ጋፍቶ ከመረብ ሲወጣ የመጣበትን አመጣና መረብ ሲነካ ይታይ በስፖርት ዜና ላይ ስለ ኳሱ ስትወጣ ብቻ ያ አጋጣሚ ሁላ ነበር ፍጥነቱ ማለትና ልዩ ነበር ደጋፊዎች መኖራቸው ብዙ ሁሌም ከምትጫወተው ጨዋታ ላይ የብሔራዊ ቡድንም የሌላ ደጋፊ መኖሩ ትልቅ ኢነርጂ ነው የሚሰጠው እና ሶልተኛ ተጫዋች ነው ደሞ የኢትዮጵያ ደጋፊ ደሞ አይታማም ሁሌም ከስፖርት ወዳድ ስለሆነ ከኛ ጎን ነው ያለውና አሁንም እንግዲህ አይለዩ ነው ማለት መቼስ ያው እነዛ ሁሉ ነገሮች ካለፉ በኋላ በእኔና አንተ ህይወት ውስጥ ትልቁ መንጓጓለት ነገር ሰርጋችን ነበር ያ የሰርጋችን ድባብ እንግዲህ ቻሌንጅ በብዙ አሳልፋል ከኔ እኔን ለማግኘትም ይሁን ከዛ በኋላ አብረንም በጆይነት ከቆየን በኋላና የሰርጉን ድባብ አንተ ቻሌንጅ ግን ስትይኝ የሆነ ጊዜ ትዝ ይለኛል አንቺን ከኮሜርስ ስትወጪ ማታ ማታ ሁሌ ስለምሸኝሽ በታክሲ እየሄድን ያን የተጣልተን ትዝ ካለሽ ቄራ ላይ ሰልፍ ላይ የተወሰደብኝ ስልክ መቼም መርሰው ኤችቲሲ ነው መስል እና ያኔ ተጋፍቼ ተጣልተን ነው የመጣ ነው ግን ታክሲ ላይ ያው ተጋፍቼ አስገብቼሽ ነው የምመለሰው አንቺም ወደ ጎፋ እኔም ወደ 4 ኪሎ ነበር ምን ሄደው ተዝካለሽና ከዛ ስልኩን የወሰደው ልጅ ራሱ ደውያለሁ በሌላ ሰው ስልክ ስደውል አያነሳም እንትና አላለም በቃ እኔ እናንቺ ስለተጣላን አንቺ ሌላ ጭንቅ እንደሚሆንብሽ አስቤ 4 ኪሎ ድረስ እስከደርስ በቃ ብዙ ነገር አሳልኩኝ ማለት የሆነ ነገር ሆኖ ይሁን የሆነ ነገር አርጎ ይሁን ወይ ስልኩን እንትን አዎ ግን ገብቼ ወደደው ከዛ በፊት ደግሞ የሆነ ሜክሲኮ ጋር የሆነ ስልክ አንቺን እያወራን የሆነ ነገር ተነጋግረን እንትና ስልኬን የሰበርኩት አንድ እሱ እንትን ትዝ ይለኛል ሁለተኛ የተሰረኩት ስልክ ነው በቃ እና ወደ ሰርጉ ስትመጪ የሰርጉ ዕለት የነበረን ፋና ላይ ዝግጅት ላይ ነበረና አይ ቲንክ አንቺ ብዙ ከኢንተርቪው ጋር ምናምን የተገናኘ ስራ ስለነበረሽ እኔ በዛ አጋጣሚ መነጽር አድርጌ ነበር የገባሁት ማለት በጣም ስለምፈራ ነው ፈርቼ ገባውኝና መነጽ አድርግ ያለውና እንት ካጠገብ ያለው ጋዜጠኛ እንት ሊሰማኛል የሱ እዛ ጋር እንትኖቹ የሚናገሩት ነገር ዳይሬክተሮቹ ምናምን ውስጥ የሚቀርጹት ማለት ነው እና ካጠገብ ስለነበር ድምጽ ይሰማኛል ለሱ የሚነግሩት ነገር ማለት ነው እና መነጽሩን ይያሉ ነው እና እህቴ ካሜራ መታ ነበር ያን የሰርግ ይለት እታች ሆና ፋና እየተከታተሉ ነው እነሱ ላይቭ ማለት ነው እታች ሆነ ያው በሰርግ በመኪና ስለመጣነኛ እየተከታተሉ ነበርና ያው ከነሱ ከነገሩኝ ማለት ነው እና ኮሜንቱን ከሰር ሲያዩት እንዴ እውር ነው እንዴ ምናምን ይሉታል ሌላ ወይ ደሞ ሌላ ሚስት አለው ምናምን ነገር እና ብዙ ኮሜንት ሲያዩ እሷ ካልገባው በቃ ምናምን ነገር ብላ ብትጣረገቻቸው መሰለኝ እዛ ፌደራሎቹን ምናምን መግቢያ ጋር የነበሩት እንትኖች ከዛ በቃ እሺ ብለው አንድ ሰው ላኩና ከዛ ለሱ ይነግሩታል ሰማውኝና ከዛ ልክ ካሜራው ወደዛ ሲዞር ቀስ ብሎ መነጽር ነው ልቅ ምናምን ሲለኝ እሺ አልኩኝና መጀመሪያ ማስፈቅጄ ነው የገባሁት እኔ ፈርቼ ስለነበረ ማለት ነው እና ወዲያው አውለኩኝና እንትስል ሶጣ በቃ ጓደኞች ምን እንዳላበዱ በቃ በጣም ተቆጡ ምናምን ያው ፍራት ስለነበረ ያ ነገር ያጋጠመኝ ተስፋ ይለኝ
نرجع أني أون يعني على أقوم نبأ، مكانه كنت بديني وسايت سنة نبأ، أرسمه، جن بارحزتي يارك نبأي مثلاً هنا فرتا إنذي منا على سوق. لا من تزكى ليش سنجبا ما نتر يارجوي سلط. أفكر أشلون؟ أفكر أشلون هنا؟ فراتني زاني على وكونا. أني بتأمل سايت الدنيا لو. بزالي دمو لكن هنا أنت كجبان بولا، أدوكان عشية ممتازة. surprise عارف. surprise عارف. كعبان بالله سنورا بتأم بك أتدستن يا أوران سلنا برا على استاوسمنا بتشا سرقاتين أني نانتا بالت أبك نومركو يكذابير موجسين برا بب بك أتدسمين برا بتأم ماشي ما أون سويج إيفن كأنت ناون عبرنم هونا نيو سانون يهونا بوتاعن أكالوي أهوله أكالوي منا يلو على يوم بتأم سلام متنقرين يهونا بوتاعن وهي أرتست وهي يهونا منا أنت منا سيلو سرگون نمیانه سوت. یه لولا باید. وای سرگون نمیاد وای ویست لاین ابرون دنتن نمیاد. آه نه سو آمروله. یا یکا بچه سنا ساعتو فانالی تلال فو سایف فانتون لی تلال فو. یانن نمیانه سوت نه آهن سوی سعی لوزان شام نایلون نه. خزاس هرگاچو کو بات آهن نبره میامرو بات آهن دستی نبره من آنی لالون نه. یه تلال فو من گری نبرم موجس نه. خزابیرم آبرون نتونه. کنچوک آن سال لفن سرگاچنم با منم بکای مایتافا تلک میموری لطولد دخولوی میتاد یا هونو آن لفه بازالی بانی گرکواشیو توست اینا برودامو وده تدار دامو ثیمتا تلک دامو سکسسم که نه تو ابزاری نوساو بازینه گرلی یا لاساسا دکامان نیم بزرگش تزکالش یه نیا کواشیو هوچان چوگا دیگه بنام بزرگشو وده سباد تلوش هچ بنام كان يابو هلا يعجب بلجوج شال. أنا تدلك إن أجر ما يستمر مننا وبيجي أسباله ده مو إياه. ما نمسو. أنا أجرم عندي لما دم من ماينت تصنون دليل كواسكا. كواسكا جواجونو معجبات كواسكا جواجونو يبي سوالة في نت موسد كواسكا جواجونو مولد من يمكابد نجان دليل لا يندانو نجار حالا في نت موسد دم يشال. حالا فینا توسط دادمون نگاروچن آمرو آمنو کسرو و تیتامان دمیون نیتاردن به یاسایی نبود نوبی یاسوالو بازی نگاری علوم اساسات تکایر ولی یاسوالو یان تدمو یا کالکیدان سنسرات لی یا تن تبات او کندمو تاستا و سالا یعنی وقتام نبود مسفر با بول به منفس کدوس لامات نه به منفس کدوس میلون تفابین مات نه گادریوچی نمایک نلوچون باتام نبودی ساکو بدن تروگیزه نبود آهن لی آنی آهن دساو بس لباسو آنیم دساو هنی لانچی فکرن انتسیگل صلش بزونه گری تمار تمرتی هنش نرمالی یه مجموعه رو تمرتی که بچه تلک درجه در رسکو تبانچینو تلک نگرم بزونه گرم یا وکوت کانچینو تنکارین برتاتن ماشین نفن ورکومن نساتن ایتامار کوت کانچینو نه بزونه گر تمر ریالو کازیم بواره دامو بزونه گر تاسینیالش بیاس بارلو یه لجوجیم کازی بواره ماس سوام یه لجوجی نات نش تو نیالشم اگزایبر دامو زمان آتشنن یبار کلی بکا کازی بکا دزبیچان کازی بواره هلو نگر بکا ایست تینین اگزایبر نامسک گنالو آنچنی هست تین بروت دنواره بتم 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 نمودش بتم نمودش دنوارهش نیم بتم مدالوین یا فکرالوین اگزایر برسو برکت دانوران بیاس وار آمین آمین یا او نی کدوم دتان اگر کرد کانتگا کنم بدن بس ریلیشن کجیم من بس گیجانستو اگزایری ستنی ستو تیار کن تکبیه نو یا سال فوت یا نه نمانت تا کالا کلیم ودالو افکرالو بیه بزرگ زیتان اگر ریلیون چلان آونم ودالو افکرالو یه نی بچان متشکر یا بعضی یه اگر کواسیو تیوست انتم دم تا کو بزرگ را دنیا گزونی سو چالو به مجمع ماریا یا لولک زاویرن چیکار کیم سگنالو خزاقت تلو بیت سو چینا مسگنالو مکنی تو انشو دگاف بایستون نه تالنتین باید اگفی زیاد را جال درس من برکه خزایر باتاج مکنی هم باید تصور دامو مکنی که علامات چو و امدم کمی فرلوگوت نه میکارول جوش سلام نبیت سوچه نام سگنالو خزاقت طلوع انتها نام سگنالو با بزوکا گونی سلوان که به مسال گنجی هلو انتها نام سگنالو خزاوچی آدنا که اوچین
የሚያበረታቱኝን ድካሜ የሚነግሩኝን የኢትዮጵያን ሕዝብ አመሰግናለሁ። ከመጀመሪያው አሰልጣኝ ጀምሮ አሰልጣኝ ዘሪሁን፣ አሰልጣኝ አድማሱ፣ ጌዲ እነዚህ ሁሉ በእግር ኳስ ዱራሜ ላይ በነበረው እኔ ላይ እነ ንጉሴ ሁሉ ብዙ ነገሮችን አድርገዋል። አመሰግናቸዋለሁ። ኮች ኦፊይን፣ ፍሬውን፣ አስሬን፣ አስራት አባተን፣ ደደቢትም፣ ሀዋሳም፣ አዳማም እንደገና ደግሞ ንግድ ባንክም ተጫዎች አለው በኢትዮጵያ ፕሪሚየር ሊግ፣ ኮች ብርሃኑንም እና በብሔራዊ ቡድን ደግሞ ስዩም አለ አሰልጥኖኛል። እንደገና ደግሞ አስሪ አሰልጥኖኛል፣ ብርሃኑም አሰልጥኖኛል። እነ ሰላም ዘራይ ሁሉ እነ በሀይሏንም ሁሉ በጣም አመሰግናቸዋለሁ። በእኔ የእግር ኳስ ህይወት ውስጥ ብዙ አሻራ ጥለዋል፣ ወፍዬንም ጨምሮ። ወፍዬ መጀመሪያ አሰልጣኝ ነው በክለብ ብዙ ነገር አስተምሮኛል። ደፋር አሰልጣኝ ነው፣ እኔ መነሻዬ ነው፣ ብዙ ነገር አሳይቶኛል። አመሰግናለሁ። ደደይ ቤት ከአስራት አንስቶ ፍሬው፣ ጌቱ፣ ኤልያስ ሁሉንም አመሰግናቸዋለሁ። እና ያልጠሯቸውም ሊኖሩ ይችላሉ። በእኔ የእግር ኳስ ህይወት ውስጥ ግን ብዙ የለፉ ብዙ የደከሙ ሰዎች አሉና የጠሯቸውም ያልጠሯቸውንም እግዚአብሔር ያክብራቸው በብዙ ጤና በረከት ኑሩልኝ እላለሁ። አመሰግናለሁ። የልብ ወግ ላይ ነበርን። ከባለቤቴ ጋር ጥሩ ቆይታ አድርገናል። ስለተከታተላችሁን በጣም እናመሰግናለን። አንተንም በጣም አመሰግናለሁ። እኔም አመሰግናለሁ።